Washington DC የደብረገነት ገነት መድኃኔዓለም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጣና ሐይቅ ከምቦጭ አረም ነጻ እንዲሆን ለሚሰራው ለዓለም አቀፍ ጣናን መልሶ ማቋቋም ማህበር የ70,000 ዶላር የገንዘብ ድጋፍ አደረገች። የቤተክርስቲያኑ አለቃ መምህር ዘበነ ለማ ቤተክርስቲያኒቱ ይህን የገንዘብ ድጋፍ ያደረገችው በጣና ሐይቅ ላይ የተንሰራፋውን ቦጭ አሳሳቢነቱን በመገንዘቧ ነው ይላሉ። የሚመለከተን ነገር አለ። በርካታ አብያተ ክርስቲያናት አሉ፣ ገዳማት አሉ በጣና ሐይቅ ላይ። ስለዚህ እነዚህ ሁሉ ሊጠፉ ነው። ይሄ ጠፋ ማለት ታሪክ ጠፋ ማለት ነው። ይሄ ታሪክ ደግሞ ሲጠፋ የኦርቶዶክስ ብቻ ታሪክ አይጠፋም፣ የክርስቲያኑም፣ የእስላሙም፣ የኢትዮጵያ ታሪክ ነው የሚጠፋው። ስለዚህ ከዚህ ተነስተን እኛስ በደብራችን በዛ ሰዓት ላይ አንድ ማሽን ለመግዛት ወደ 69,000 እንደዚህ 70,000 ድረስ ይደርሳል ስለተባለ አንድ ማሽን እንገዛለን ብለን በ70,000 ዶላር ለመግዛት ተስፋ አድርገን የቤተክርስቲያናችን አባላት ናቸው። ሌላ እርዳታ አልጠየቅንም። እዚሁ ያለው የደብረገነት መድኃኔዓለም ቤተክርስቲያን ምእመናን በእውነት ወንዶቹም ሴቶቹም እግዚአብሔር ይስጣቸው፣ በረከት ይስጥልን፣ ካህናቱን ያክብርልን። ሁላችንም ተሰባስበን 70,000 ዶላር ሰው ሬዛ አድርጎ አሰባስቦ አንድ ማሽን ለመግዛት አሰብን። አሁን ደግሞ ባሰቡት መልክ ከፍ ያለ ለመግዛት ስላሰቡ እዛ ላይ ተጨምሮ ሊገዛ ሆኗል እና ትልቁ ያሳሰበን የታሪክ ጉዳይ የኢትዮጵያ ጉዳይ ነው። ጣናን ከምቦጭ አረም ነጻ ሆኖ ለማየት የሚሰራው የዓለም አቀፍ ጣናን መልሶ ማቋቋም ማህበር ጸሐፊ አቶ ይርጋ ለማንባቸው በበኩላቸው መድኃኔዓለም ቤተ ክርስቲያን የተደረገ ያለው ይህ ህዝባዊ ጥሪን በመቀበል ቤተ ክርስቲያኗ እኔም ያገባኛል በሚል 70,000 ዶላር ሰብስበው ለግሎባል ኮዋሊሽን የሰጡ ሲሆን ግሎባል ኮዋሊሽን ደግሞ ይህንን 70,000 ብር ከሌሎች የገቢ ማሰባሰቢያዎች ጋር የወሰድነውን በመጨመር ሁለት ትልልቅ ማሽን በ359,000 ዶላር ገዝተን ግዢ ፈጽመናል። በዋሽንግተን ዲሲ የደብረገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዳደር ኃላፊ አቶ አቤል ጋሼ ቤተ ክርስቲያኒቷ ይህም ብቻ ሳይሆን በኢትዮጵያ በልማትና ወገንን ለመርዳት በሚካሄዱ ተግባራት ላይ ሁሉ መሳተፍ የረጅም ጊዜ እቅዷ ነው ይላሉ። የደብረገነት መድኃኔዓለም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላላውን በሀገራችን በሚካሄዱ የልማት ስራዎችም ሆነ ወገን ለመርዳት በሚደረጉ ገዳማትንም ለመርዳት በሚደረጉ ጉዳዮች ሁሉ የመሳተፍ የረጅም ጊዜ እቅድ ስላለው በቤተክርስቲያኑ አስተዳደር ውስጥ የገዳማትና ወገን መርጃ ኮሚቴ ብለን ያቋቋም ነው። በቀጣይነት ይህን ስራ እየሰራ የሚሄድ ነው። በዚህም በጣናም ይሁን በሌሎች ሀገራዊ በሆኑ ጉዳዮች ሁሉ በሚነሱ ነገሮች እቅድና ፕላን አውጥቶ ህዝቡን እያስተባበረ አስፈላጊ የሆነውን ሪሶርስስ በማሰባሰብ ከወገን ጋር የሚሰለፍ መሆኑን እንደገና በዚህ ቤተክርስቲያን አስተዳደር ኃላፊ በመሆን ይህን ያህል ቃል እንገባለን። ይህን ስራ እንቀጥላለን። ሀገራችን ኢትዮጵያ ለዘላለም ትኑር። ኢትዮጵያን ከፍ የሚያደርግ እጆቿን የምትዘረጋለት ልዑል እግዚአብሔር ክብር ምስጋና ይግባው። አመሰግናለሁ። ንጋት በቃና ዋሽንግተን ዲሲ።